በውስጣችን ስለ አለው አቅም ጸጋ መረዳት ነው ይሄን ነገር ላይ መረዳት እንዲመጣ አይናችን እንዲገለጥ አይናችን እንዲበራ ማናችሁም የህይወታችን ጥያቄዎች ቻሌንጆች ከውስጥም ከውጭም ይሆኑ ከኛ ውስጥም ያደሩ ቢሆኑ ከኛ ውጭም ያሉትም ችግሮች ቢኖሩ ከተገለጠው ከእግዚአብሔር አቅም የበረታ ችግር የለም የእግዚአብሔርን አቅም ከፍ ብሎ እኛን ዳውን የሚያደርግ አቅም የለም ሁሉ ችግሮች ሁሉ ነገሮች ሁሉ ከዚህ ጸጋ በታች ናቸው ከዚህ አቅም በታች ናቸው ስለ ጸጋ ስናወራ ስለ አቅም ስለምናወራ ይህ አቅም እኛ ጋር ቢኖርም ይህ አቅም አንቺ ጋርና ሁላችን ጋር ቢኖርም ነገር ግን ከዚህ አቅም ጋር በእውቀት ነው የምንገናኘው ስንገናኘው ነው ወይም ስንረዳው ነው ነገሮች በትክክል በእኛ ህይወት ላይ መስራት የሚችሉት ስለዚህ ዛሬ በጣም በልባችሁ ውስጥ ምናኮርፍበት የምንፈራበት የምንጨነቅበት ምክንያት የለም ለምንድን ነው የምላችሁ ደፍሬ የምናሳልፈው የምንኖረው ውስጣዊ ችግርን በግላችንም ያለ ከኛ ውጭም ፌስ ያደረግነው ችግር ቢሆን ብንመለከተው ከተሰጠን አቅም በታች ስለሆነ ከተሰጠን አቅም በታች ሆነው የሚገዙልን ስለሆነ እኛ ውስጥ ያለው ነገሮች ሁሉ ከምናየው ነገሮች ሁሉ በላይ ከፍ ያለ አቅም እንደሆነ ስንረዳ የዛን ጊዜ ማክሮፍ እናቆማለን መፍራት እናቆማለን መጨነቅ እናቆማለን ግምተውና ከአሉብን ችግሮች ሁሉ በላይ የምንጠቀመበት ነገር ላይ ህብረት ማድረግ ስንጀምር ለውጦች በዛን ጊዜ መጣሉ ማለት ነው እዚህ ሁላችንም ትልቅ አቅም ውስጥ እንዳለን አይናችሁ እንዲበራ ፈልጋለሁ ማለት ነው ጌታ ይባረክ ይሄን ናይፍ ነው ምነግራችሁ አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ቃል ምን ሆነ ስጋ ሆነ በመካከላችንም አደረ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን ያንደያ ልጅን ክብር ምንድነው ጸጋና ምንድነው እውነትን ተሞልቶ የተገለጠውን የእግዚአብሔርን አንድያ ልጅን ምን አደረገን ተመለከተን ስለዚህ ይሄ ኢየሱስ ክርስቶስ ጊዞት የመጣው እውነትና ጸጋ ለእያንዳንዳችን የእግዚአብሔር ልጆች የተሰጠ የዳንበት ነጻ ምንወጣበት የእግዚአብሔር ችሎታ ማለት ነው የእግዚአብሔር አቅም ማለት ነው ሁላችን ይሄንን እንድናየው እንዲበራልን ያስፈልጋል አንድ ጊዜ ከቢኒጋ ስፖርት እንሰራ ነበር አካባቢ እንደጀመርኩና ክብደት እንደዚህ እንገፋለን ከዛ በየኪሎ 14 15 20 ኪሎ አለ ማለት ነው እና እሱ የሚሰራበት ኪሎ ትልቅ ነው ከዛ ግፋ ብሎ ሰጠኝ አረ እኔ አልችልም እችልም ብዬ መለስኩና ሌላ ቴኒስ ሰጠኝ የሚቀጥለው ቀን ስመጣ እንደዘለዋለሁ ማለት ነው ከዛ ሄደና አልችልም ያልኩትን ክብደት እዛ ጋር ደረሰና መቶ ሰጠኝ ማለት ነው ከዛ የለውጠው ስለመሰለኝ ያኛውን ተደስቼ ገፍቼ ቁጭ አደረኩ ማለት ነው ከዛ በኋላ ሌላ ጊዜ ለሰራሰ ያ ትራንት ቀደም ከሰራበት በእኔ መሰረበት ነው እንዴ ያልኩማት አየ ጡንቻዬ ይችለው ነበር ያንን የመፍታት አቅም ነበረኝ ያ አቅም በእኔ ውስጥ ያለ ግን እንደምገፋ ስለማላውቅ ሰውነቴ ሌላ ጊዜ ያንን ነክሰጠው የተንቀጠቀጠ ቁጭ አደረገው ነበር ማለት ስለዚህ እኔና ዕውቀቴና ቦዲዬ አልተገናኘም ነበር ያንን የመግፋት አቅም ነበረው ግን እችላለሁ የሚል ቀሰለኝ ሲያስቀምጠብኝ እየተንቀጠቀጥኩ አስቀምጠው ነበር ሳይነግረኝ ግን ሲያስቀምጠው አቅም ያንን ይገፋል ከዛች ቀን በኋላ ግን ያንን ኪሎ አልፈራው ሁሉ ጊዜ መግፋት ጀመርኩ ማለት ነው ዛሬም ልክ እንደዚህ ነው እግዚአብሔር በውስጣችን ያለው አቅም ብዙ ነገር መስራት የሚችል ግን አለን በውስጣችን ተቀምጧል ብዙ ነገሮችን ገፍተን ብዙ ነገሮችን አባረን ምን ይሄድበት ጉልበት ነው ግን እኛ ዕውቀት ጋር ግን አልደረሰም ስለዚህ ለዛ አቅም የሚታዘዝ ማንነት የለንም ለዛ አቅም ሰሚት የሚያደርግ ሐስ ከሱ ይልቅ ለማንችላቸው ለማይጠቅሙን ለምናቃቸው ነገር የተገዛነን ለድክመታችን ለፍርሃታችን ለቁጣችን ለማይጠቅሙን ነገሮች ሁሉ የተገዛ ነው በርግጥ እነዛ ነገሮች እኛ ጋር እንዳሉ የኛ እንደሆኑ ዕውቅና ስለሰጠናቸው ነው
እኛ ጋር እንዳሉስ ስላወቅናቸው እግዚአብሔር የሰጠንን ጸጋ እኛ ውስጥ ቢሆንም ቢቀመጥም ያ ሁሉን የሚያስችል አቅም ቢሆንም ግን በእኛ አይምሮ በእኛ ልብ ውስጥ ብርሃን አላገኘም እንዳለን አልቆልጠረውም ሪኮግናይዝ አላደረግነውም በቃ ከዛላ ስለዚህ አልኖርንበትም ስለዚህ ያ ጸጋ ብዙ ነገር የምንችልበት ጉልበት ሆኖ ሳለ እንደማይሰራ ታፍኖ ተቀምጧል ማለት ነው ልክ አሁን በመድራችን ላይ አባይ ወንዝን እንደገደም ነው ማለት ነው ዛሬ አባይ ወንዝን ተገድቦ ያገኘናቸው ኢነርጂ የዛሬ 100 አመትም 200 አመትም እድሉ ነበር ስለዚህ ያንን ነገር የማድረግ የመስራት አቅም ዕውቀት ስለሌለ ሁላችንም አልተጠቀምንበትም ስለዚህ ይሄ አቅም አለ ይሄ ጉልበት አለ ከዚህም ሌላ ብዙ ጉልበቶች አሉ ግን ያንን የሚያይ ኮሙኒኬት የሚያደርግ ብርሃን ያስፈልጋል ውሳኔ ያስፈልጋል ስለዚህ ሁላችንም በህይወታችን ውስጥ ያሉት እግዚአብሔር በእኛ ውስጥ ያስቀመጠውን ጸጋ አይናችን ቢበራልን ምንም እኛ የምንነሸነፍበት የምናለቅስበት አንዳች ኬዝ የለም ፕራይድ ወይም በቃ ውድቀት ማለት በቃ ከእግዚአብሔር ያልመጣን ነገር ከእግዚአብሔር ያልደረሰን ነገሮች ሁሉ የለመንን ስላላገኘን ሳይሆን የቀረበልን በእኛ ዘንድ ያለውን ነገር መገናኘት ስላልቻለን ይሄንን እንዳለን ብርሃን ስላላገኘን ካለን አቅም ውጭ ዛሬ ለብዙ ደካማ ነው ነገሮች ሁሉ ተገስተናል ስለዚህ ዛሬ ውሳኔው ሰነ በህይወቴ ላይ የማይጠቅመኝን የማልፈልገውን ነገር ለኔ ቻሌንጅ የሆነውን ነገሮች ሁሉ ሊለውጣው እንደምችል አውቃለሁ የምለውጥበት አቅም እኔ ውስጥ አለ ተሳስቼ ስገኝ በስተቴ ስቲክ አድርጌ እዛው ሌላ ጥቅስ እየጠቀስኩ አልሸውድም ራሴ ስለዚህ ከዚህ ድክመት መለወጥ ይችላል የእግዚአብሔር አቅም በእኔ ውስጥ አለ ደግሞ አባታችን እግዚአብሔር ሁላችንን ሲጠራን እኛ ውስጥ ያለውን ትጋት እኛ ውስጥ ያለውን በቃ መነሳሳት ወይ ደግሞ እኛን አቅም አምኖ ሳይሆን እግዚአብሔር ይጠራን አቅሙን አምኖ ነው የሚሰጠንን ጸጋ አምኖ ነው በምንም ደረጃ በምንም ጉድለት ብንሆንም የሚለውጠን የቀረበልን የእግዚአብሔር ጸጋ ብቻ ነው የምንድነውም ነፃ የምንወጣውም በሱ ነው እግዚአብሔር ሊሰጠን ይመጣ እንጂ አንዳች ነገር ሊቀበለን ስለዚህ ከእግዚአብሔር ውጭ የምትለውጡት ለውጥ የለም ከእግዚአብሔር ውጭ ምንም ለእግዚአብሔር የምታቀርቡት ችሮታ አንዳች ነገር የለም ሁሉን ነገር በሁሉ የሚሰራው እሱ ነው ሁሉን ነገር የሚለውጣችሁ እሱ ነው ከሱ አንዳች ነገር ሳትቀበሉ የሆነ ነገር መምጣታችሁ ለውጣችሁ ያለው ከእግዚአብሔር በምትቀበሉት ነገር ነው ስለዚህ ኃጢአተኞች ደካሞች የፈለገው ደረጃ መልክ ብንይዝም የሚለውጠን የሚቀይረን የሚያበረታን የሱ የፍቅር ጸጋ ነው የሱ የፍቅር መገኘት ነው ስለዚህ ሁላችንም በአምላካችን እግዚአብሔር ተመረን ጸጋውን አግኝተን ወደሱ መልክ የምንቀየረው በራሱ አቅም ነው ማንንም ከእግዚአብሔር ውጭ በሆነ አቅም የሚሻሻል የሚለወጥ የለም እና አንዳንድ ክርስቲያኖች ሲደክሙ ቸርች ሲቀሩ ያስቀኛል ትንሽ ህይወት የጥሩ አይደለም ከእግዚአብሔር ውጭ የምትለወጥበት አንዳች ነገር የለም እንዲያው ስትደክም ነው መምጣት ያለብህ ስቻለኝ ሲደርስብህ ነው መምጣት ያለብህ ለምን የሚቀይራችሁን ነገር የምታገኙት ከአባታችሁ ብቻ ነው በጣም በራሳችሁ ትልቅ እንደሆናችሁ አታስቡ ምንም ነገር ማድረግ አትችሉ ሁሉን ነገር መለወጥ የምንችለው ከሱ አቅም የተነሳ ነው ስለዚህ እግዚአብሔር በማናችንም ሰው ተስፋ የሚቆርጥብን አይደለም በማናችንም አልቻላችሁም ብሎ የሚነድድበት ሰው የለም ግን ምንድነው ይድንበት ዘንድ ነፃ ይወጣበት ዘንድ የቀረበለትን አቅም ጸጋ ምንም ያርግ ነው የሚንቅ የማይያይ ሰው እግዚአብሔር ያዝና ያንን ደግሞ ምንድነው እኛን ወደ መልካም ነገር ወደ ህይወት የሚያቀርበን ብርቱ የሆነው መልካም ነገር ላንተ ላንቺ የቀረበውን ነገር ሳናገኝ ስቀር ነው ስለዚህ ሁላችንም ዓለምን እኛን ሁላችንን ወደ መልካም ወደ እግዚአብሔር ችሎታ የሚቀየረን ወደ እግዚአብሔር ህይወት የሚያደርሰን የሱ አቅም በእያንዳንዳችን ውስጥ አለ ስለዚህ በችግራችሁ ባለመቻላችሁ ተስፋ ቆረጡ በቃ ይሄለካስ ይሄ ነገር ከኔ መለወጠ ይችላል ዛሬ ተሳስቼ የሆነ ነገር ካለበ በቃ ይሄንን መለወጠ እችላለሁ የሚያስፈልገኝ የሚለውጠኝን ጸጋ ምን ማድረግ ነው ማለት ነው መፈለግ
መሻት ብቻ ነው ማለት ይሄን ደካማ ነኝ ብዬ በዛ ተስፋ አልቆርጥም በችግሮቼ ላይ ስቲክ አላደርግም በቃ አሁን ይሄንን ሳደርግ ካልቻልኩኝ ተስፋ መቁረጥ አልችልም ብዬ አልደመደም በውስጥ ያለውን ነገር ለማወቅ ቆፍራለሁ ወደዚህ እውነት እመጣለሁ ስለዚህ ጸጋው ተሰጥቶናል እኛ ውስጥ አለ ያም ጸጋ የራሱ የእግዚአብሔር ፍቅር የእግዚአብሔር ችሎታ ማለት ነው በውስጣችን ውስጥ አለ ይሄንን ጸጋ ግን ሰው ልጆች ሁሉ ነገ ከሰማይ የሚያገኙ ሳይሆን በውስጣችን ያለ ነው ግን ይሄንን ነገሮች ሁሉ በትክክል ተጠቅመን መኖር የምንችለው በእውቀት በኩል ነው እውቀት የግንኙነት መንገድ ነው ብርሃን ያስፈልጋል አንተ ውስጥ አንቺ ውስጥ ያለው ነገር ማየት የሚያሳይ የሚያስመለክት ትነራ ያስፈልጋል እግዚአብሔር ብርሃን ያስፈልጋል እግዚአብሔር ቃል ያስፈልጋል በእግዚአብሔር ቃል ውስጥ የምታገኙት አዲስ ነገር ሳይሆን ያላችሁን ነገር እንድታቁ ብርሃን ነው የምታገኙት መገለጥ ነው የምታገኙት አዲስ ነገር አይደለም ማለት በጴጥሮስ ላይ ሁለተኛ ጴጥሮስ ምዕራፍ 1 ላይ ከሰማይ እንዳትጠብቁ ከሰማይ የሚመጣ ነገር የለም ሰማያትን ቀደም ነው ብትወርዱ እንዳትወርዱ ቀድሞ ወርዷል ጸጋውን አቀርቦልናል አሜን ቀድም ዳልኳችሁ ሌላ ከናንተ ውጭ እንዳለ ካሰባችሁ ወጭ ማተለወጡ ጸጋው ግን በመካከላችን ምን አርጓል ማለት ተገልጧል አድሯል ተሰጥቷቸዋል ክርስቶስ በእናንተ አለ አይደለ ክርስቶስ በእናንተ ምንድነው አለ ኢየሱስ በእናንተ ውስጥ አለ ያቅም ያንተ ነው ያቅም የኔ ነው ጌታ ይመስገን ስለዚህ ያቅም ስላለኝ ቻሌንጅን በናፍቆት ነው ቻሌንጅ ፌስ ማረጋው ማለት እንዲያውም ምሳሌ ልንገራችሁ ፈረሶች ለውጊያ በጣም ሲዘጋጁ ምን እንደሆነ ስለሚያቁ ጉልበታቸው ኃይለኛ ስለሆነ ለመብረር ነው ምንም ያርጉት የሚጓጉት ሊቀቀኝ የሚሉት ማለት ለምን መሮጥ መሄድ የነሱ አቅም ነው ቻሌንጁን አይፈሩት ምናልባት የጋለባቸው ሰው ይፈራል እንጂ እነሱ አይፈሩ ወደፊት ነው የሚሄዱት ቻሌንጁን የማይፈሩት በቃ ውስጣቸው ያለውን አቅም በደንብ ስለሚያቁት ዛሬም የእግዚአብሔርን ጸጋ በእናንተ ውስጥ እንዳለ ካወቃችሁ ወደ ቻሌንጃችሁ መሄድ በጣም ቀላል ነው ይሄን ነገር ልትለውጡት ልትሰብሩት እንደምትችሉ ታውቃላችሁ ተጓጓላችሁ እንኳን ከመልቀስ ወይ ተስፋ መቁረጥ የለም ያ ችግር በእኛ ውስጥም ከኛ ውጭም ሊቀመጥ ይችላል ከእግዚአብሔር ጸጋ ከፍ ብሎ የተቀመጠ ምንም ፕሮብሌም የለም ሁሉ ነገር ከሱ በታች ነው ሁሉ ነገር ከጸጋው በታች ነው ፕሬዝ ጋድ ሃሌሉያ መለወጥ የምትችሉበት እድል ሰፊ ነው እማራለሁ እለወጣለሁ እቀየራለሁ እኔ ውስጥ የውላ አቅም አለ ልክ አቅሙን ሳቅ ደምዳልኳችሁ ማሳት ትችላላችሁ መግፋት ትችላላችሁ ፕሬዝ ጋድ በጣም ትልቁ ኪሳራ እንዳለን አቅም አለ መኖራችን እንጂ አቅም ማጣት አይደለም ማለት በአቅም ደረጃ ዋር ፉል የሚገርም ሙላት ውስጥ እናለን በጉልበት ደረጃ የሚገርም አቅም ውስጥ እናላችሁ የመለኮት ሙላት በሰውነቱ ምን አርጓል ተገልጧል የሱ ሙላት ባንቺ ውስጥ አለ ባንቺ ውስጥ አለ በእናሰብ ተዳራችንን ሪሌሽንሺፓችንን ቢዝነሳችንን በሚገርም ሁኔታ መምራት እንችላለን ሁሉን ሰፈር ምናረገው በሁሉ ዋጋ ምንከፍለው የሰጠን አቅምን ስለ ላየ ነው ስላልተጠቀምንበት ነው ሁሉ ቦታ ላይ ይሄ አቅም አለ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ እንደዚህ የሚል ቃል አለ የጌታችን እግዚአብሔር በጌታችን በማወቅ ጸጋና ሰላም ምን ያደርግላችሁ? አዎ እግዚአብሔር ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ምንድነው? ሰላምን ምን ያደርግላችሁ? ይብዛላችሁ። አያችሁት? ይሄንን ጌታ ኢየሱስ ክርስቶስ ለእናንተ ለኛ ያለው ስጦታችን ስለሆነ እሱን ኢየሱስን በማወቅ በመረዳት ጸጋና ሰላም ምን ያደርግላችኋል? ይበዛላችኋል። ለምን? ነገሮችን መጠቀምና ወደ ብለሲንግ መቀየር የምንችለው በብርሃን በኩል ስለሆነ በእውቀት በኩል ስለሆነ ስለዚህ ያላችሁን ነገር ማወቅ ያላችሁን ነገር መረዳት ያንን አቅም ለመጠቀም የምትችሉበት ጉልበት ውስጥ የምትገቡት በዚህ ነው። ሁላችንም ዛሬ ሚገርም ጽፈት እንጽፋለን ብዙ ፔጅ የሚሞላ አልጽፍም ብሎ ምን ከንግሮ ላይ የሚከተሉ ፊደል ምንድነሽ ብሎ የሚጨነቅ ሰው የለም
ግን ሁላችንም በዚህ ደረጃ አልደረስን። ይሄ መጻፍ ችሎታ በውስጣችን ነው። ግን በመጀመሪያ ትምርት ቤት ስንሄድ የሚቀጥለውን ነገር ፊደል ምንድነሽ ብሎ ለመጻፍ ጭንቀት ውስጥና ግራ መጋባት ውስጥ የነበረንበት ጊዜ ነበር አይደል? ራሳችን ስማችን ሮ ብዬ ቀጥሎ ንም እንደሆነች ያላወቅበት ጊዜ ነበር። አስተማሪው ቀን አየያየውበት ማለት ግን ያቅምኛ ውስጥ ነበር፣ አንተ ውስጥ ነበር። ግን ምንድነው ትልቁ ነገር? እዛው ትምርት ቤት ውስጥ ቁጭ ብለን ስለማንወጣ ስናደርግ ያቅም ከኛ ውስጥ ወጣ። አሁን አለመቻል የሚባል ፍርሃት ባንተ ውስጥ በእኔ ውስጥ የለም። ተዝናንተን እንጽፋለን። ቀና ብለን እንኳን ምንፈልገውን መጻፍ እንችላለን። ሳን ፍሎ ያረጋል። ልክ እንደዚሁ እግዚአብሔር አባታችን የጸጠንና በውስጣችን ያስቀመጠው ጸጋ ህይወትን ቀለል መኖር የምንችልበት ጉልበታችን ነው። ግን ምንድን ነው ያ አቅም? ያ ህይወት በእናንተ ውስጥ እንዳለ አውቃችሁ ከዚህ አቅም ጋር አብሮ ህብረት ማድረግ፣ አብሮ ጊዜ መውሰድ፣ መማር፣ ትሬንድ ማድረግ፣ ራስን ማስለመድ። ከዛ ያንን ስታስለምዱ አባታችን እግዚአብሔር ራሱ ያሰበልን ህይወት ያለ ለአብ ያለ ትግል መኖር እንጀምራለን። ዛሬ በቤተ ክርስቲያን ውስጥ ለሁሉ ለደካማው ለሚችለውም ሰው የተሰጠው አቅም እኩል ነው። እያዘነም እያለቀሰም እየዋሸም ግራም እየተጋባ የሚኖረው አማኝ፣ ችግርንም አሸንፎ የሚና አማኝ የተቀበለው ጸጋ እኩል ነው። ያ ብርቱ የሆነው እግዚአብሔር ለእሱ አድል ቶሎት አይደለም። ያ ደካማ የሆነው እግዚአብሔር ጥሎት አይደለም። የተቀበሉትን ጸጋ በትክክል መጠቀም ወደሚችሉበት ትምህርት ቤት ውስጥ አልገቡም። ትሬንድ አላደረጉም ራሳቸው። መጽሐፍ የማይችልና መጽሐፍ የሚችል ልጅ ብታዩ ያለ መጽሐፍ አልተወለደም። የምታስቡት ትምህርት ቤት አልገባህም ነው የምትሉት። በቃ መጠይቁ አይደለን? ለምን ትምህርት ቤት አልገባህም? ለምን? አንተ ውስጥ ያለውን ነገር ማውጣት የሚችልበት ትምህርት ቤት ጸጋ ተከፍቷል። ያው መንግስት እንኳን ገብቶ ትምህርት በነፃ ነው ብሏል። ማለት ትምህርት እኮ ሌላ ነገር አይደለም። ያንተኑ ስኪል ነው ምንም ያደርገው የሚያወጣው። ያንተኑ የዶክተርነት የኢንጂነርነት የብዙ አቅም እንድትገለጥ ነው የሚያደርገው። አንተኑ ነው ትሬንድ የሚያደርገው። ስለዚህ እግዚአብሔርም ልክ እንደዚሁ ያንን አቅም በአንተ ውስጥ እንድታይ አይኖችን ይገልጣል። አይኖቻችን ሲበራ ነገሮች በጣም ቀላል ናቸው። ስለዚህ ዛሬ ችግሮቻችን ገነው ያሉት ብዙ ዓመት ስለተሰበከልን በዙሪያችን ይህን ስለምንማር እከሌ ወድቆ ስላየ፣ እከሌ ባካርጎ ስላየ፣ እከሌ ምናም ሲለን አንተ ላይ የማይሰራ ይመስላል። ክርስቶስን ተመልከት እንጂ ችግርን ተመልከት አልተባለ። ያንተ አቅም የሚገኘው ከክርስቶስ ነው እንጂ ከሁኔታ አይደለም፣ ከሰው አይደለም፣ ከወደቀው አይደለም፣ ተስፋ ከቆረጠው አይደለም። አሁን ብዙ ሰዎች ምንድን ነው ክርስትነቱ ዛሬ ምን ህይወት አለ? የፈለገ ህይወት ሆነ፣ ማንም ይሁንበት የፈለገውን ያደርግ። አንተ የተጠራው ወደ ክርስቶስ ነው። እሱ ሊጠቀምበት ስላልፈለገ ነው። ስለዚህ ዛሬ የማይጽፍ ልጅ አይተህ እኔ ማልጽፍ እንደለ ትግራ ትገባለህ? ወይኔ ጉዴ ትላለህ? አትልም። እንዲያውም ደስ ይልሃል። በደንብ ትኮራለህ፣ ታሳየዋለህ። ዛሬም ባለ ጸጋ ልትኮራ ይገባል። በሌለው ሰው ግራ አትጋባ። ባልተጠቀመው ሰው አትግራ አትጋባ። ሊጠቀምበት ባልወደደ ሰው ግራ አትጋባ። ማናችንም ይህንን ነው ማለት ነው። ስለዚህ ሰው ላይ የምትንጠለጠልበት፣ ሰው ላይ የምትደባደብበት፣ የምትልበት ምንም ነገር የለም። አንተና እኔ የምንቀየርበትን በቂ አቅም በልባችን ውስጥ አስቀምጠዋል። ልትቀየር ካሰብ ወደ ራስ ተመልከት። ከዛ ያንተና የእኔ የህይወት መነሻና መድረሻ ክርስቶስ ነው። ክርስቶስን ከተመለከታችሁ በቂ ኃይል ከእሱ መውሰድ ትችላላችሁ። በቂ ጉልበት መውሰድ ትችላላችሁ። ሁሉን ህይወት እና ምንም የሚያስፈራ የሚያስጨንቅ ምንም ነገር የለም። ሁሉ ነገር በእርሱ ተገልጧል። ለዚህ ጸጋውና ሰላሙን እርሱን በማወቅ ምን ያደርግላችሁ? ያብዛላችሁ። አያችሁት? ብዙ አሁን ዛሬ ለደረስኩበት የክርስትና ደረጃ ሳልጨነቅና ሳልግሩ ብዙ ሳላሰብ ብዙ ቻለኞችን የማልፍበት ደረጃ ደረሻለሁ። ዛሬ የደረስኩበትን ነገር ግን ትላንትና አልነበረኝም። ዛሬ የምኖረውን ህይወት የሆነ ዓመት እንደ ህልም የምጠብቀው ነበር፣ እንደ መላእክ አይነት ህይወት። ያንን ብሆን ቡ እያልኩ ስመኘው ስናፍቀው ስጸልይ ሳስብ መኖር የማልችል የመሰለኝ ነገሮች አሉ። ማለት ግን በሆነ ነገር አላውቅም፣ በጣም ከእግዚአብሔር ጋር ባለን ግንኙነት
ብዙ ነገሮች እንደ ህልም የሆኑ ነገሮች ላይ ደርሼባቸዋል። ቻሌንጆች የማደሉ አሁን ግን ደሞ አሁንም ደሞ ነገ ለማስበው ሐሳብ ወይን እድል ያለልማት በቃ ዛሬ ቼክ ማረገው ሰውን አይደለም ሁኔታን አይደለም ይቀርበልኝ ነገር እግዚአብሔር መሰጥቶኛል ይሄ ነገር እንዲበራልኝ ብቻ ነው መለከተው። አዝኜ ካዘ እንኳን ሐዘኔ ከምን መጣ ይያልፈራል። ለምን ይሄ ሐዘን ቦታ ላይ ያገኝ እንዴት ቻለ? እግዚአብሔር የሰጠኝ ነገር ምንድነው? ስለዚህ የኔ ስሜት ውሸተኛ ነው። የእግዚአብሔር እውነት የእግዚአብሔር ቃል ከኔ የበለጠ እውነት ነው። ስለዚህ ውሸትን በእውነት ቀይሬ መሳቅ ጀምራለሁ። ለምን? የእግዚአብሔር ጸጋ እንድስቅ እንጂ እንዳለቅስ አልፈጠረኝ። ፕሬዝ ጋድ። ስግብግብነት ሲመጣ ዝም ብዬ በሬያዊ ነገር አልሸውድም። ይሄ የኔ ኔቸር አይደለም። ስለዚህ የኔ ኢኮኖሚ፣ የኔ ብር፣ የኔ ሁኔታ ከእግዚአብሔር ከነገረኝ እውነት ከፍ ብሎ አይገዛኝም። ስለዚህ በዚህ የቸርነት ስጦታ ምን አደርጋለሁ? በግድ ሙቭ አደርጋለሁ። ራሴን አስገድደዋለሁ ማለት የእግዚአብሔርን ቃል ሳደልግ አልከስርም። የእግዚአብሔርን ቃል ሳደርግ የበለጠ ደምቃለሁ፣ የበለጠ ከፍላለሁ። ስሜቴና አለማወቄ ይሻራል። ዛሬ እግዚአብሔርን ቃል ስታደርጉ አትከስሩም፣ ሉዝ አታደርጉም፣ የበለጠ ትደምቃላችሁ፣ የበለጠ አቅማችሁን ታውቃላችሁ። ጌታ ይመስገን። ስለዚህ ዛሬ ትምህርት ቤት ገብተን ስንማር ያለቀስን ግራ የተጋባን ሰዎች ሁሉ ዛሬ የምንኮራበትን ህይወት ያገኘ ነው። ለዛ ነገር ስለተገዛን አደል አደለን። ዛሬ በቃ ዶክተር ምናምን ላችሁ የምትመኩበትን ነገር እኮ እያጨበጫችሁ አልገባችሁ፣ እየተገረፋችሁ ነው ሄዳችሁት አደለን። ግን ዛሬ የምንኮራበት ነው። ልክ እንደዚህ ነው ላይፍ። ትንሽ ዲስፕሊን ጠብቀው። የሚሰራችሁ ግን ትምህርቱ ነው። የሚለውጣችሁ ግን ትምህርቱ ነው። ስለዚህ በቤተ ክርስቲያንም ስትወጡ ስትመጡ በጣም ለራሳችሁ ጥቅም እንደምትማሩ ማወቅ አለባችሁ። ይሄ ለቸርች ይሄ የክሬጴንቴ ህይወት የሚባል የለም። ለቸርች የምትኖሩት ህይወት የለም። የምንኖረው ህይወት ሁሉ ለገዛ ህይወታችን ነው። የማናቸውም ሰዎች ደግሞ የእናንተ የህይወት ምሳሌ አለ ማለት ምሳሌያችን ክርስቶስ ነው። የኑሯችን አሯሯጭ እሱ ነው። እሱም ተመልክተን ነው የምንሄደው ማለት ነው። አሜን። አቅማችን ስለዚህ ይህ ጸጋ እንዴት እንደሚለውጠ ላሳያችሁ ማለት ነው። ጢሞቴዎስ ላይም ላሳያችሁ ከኃጢአተኞች ዋና እኔ ነበርኩ አለ ሁሉም ነገር። ስለዚህ ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጣ የሚለው እውነት ሁሉ ሰው ምንን ሊያደርገው ሊቀበለው አይደለ? ሊቀበለው የተገባ ምንድን ነው? እውነት ነው። ምንም ኃጢአት በላይ የለም። ይሄ ሁሉን ነገር ሊያድን የሚችል የተገለጠ ጸጋ አለ ማለት እኔ ነኝ የመጨረሻ ቁንጮ አለ ማለት። ጳውሎስ እኮ ይህን እኮ እንድታውቁ ነው ማለት ነው እንጂ ማንም የበለጠ ከፍና ሁለተኛና አንደኛ ኃጢአተኛ የለም። የሁሉ ሰው ኃጢአት ምንድን ነው ማለት አንድ ነው። ግን ምንድን ነው እሱ? በኑሮ በፊዚካል ደረጃ ብትቆጡት እኔ ነኝ አንደኛ አለ ማለት ከፍ አድርጎ ማለት እንደዚህ። ለምን? በሚታይ ደረጃ እሱ አሁን የሚያገለግለውን አገልግሎት የሚያገለግሉ ሰዎችን ለመግደል፣ ለማጥፋት፣ ለማሰር ምን ያደረገ ነው የሚሄድ ነበር ማለት ነው። በዛች ቅስፈት ተለውጦ ለዚህ ደግሞ ህይወት ራሱን የሰጠ ሰው ነው ማለት ነው። ስታስቡት ለዚህ ነው ከዚህ እግዚአብሔር አንዳድናና ይህንን አድርገብኛል ብሎ አይደለም። የእግዚአብሔር ጸጋ ሲመጣ በምንም ሌቭል ላይ የሆኑ ወደ አንድ መልክ ያመጣቸዋል፣ ወደ እግዚአብሔር መልክ ያመጣቸዋል። ስለዚህ ስፔሻል ፕሮብሌም የለም። የሆነ የሚለቀስለት እንደ ጉድ ተብሎ የሚወራ ነገር የለም። ሁሉ ችግሮቻችን ከዚህ ጸጋ በታች ነው። ቂቆየም ሲዘምር ነበር፣ ጸጋው ነው ለዚህ ያደረሰን፣ ጸጋው ነው ለዚህ ያበረታል። እዚህ ተመልከቱት፣ ሪላክስ አድርጉ። ያልገባችሁን ነገሮች ሁሉ ላይ ዝም ብላችሁ አትሯሯጡ ማለት ነው። ወደ እግዚአብሔር ብርሃን፣ ወደ እግዚአብሔር እውነት ተመለሱ። ከሰው ጋር አውርታችሁ ነገጃቸው ተጋጭጋጭጋችሁ የምትመለሱት የለም ማለት ነው። የምትለወጡት ወደ እግዚአብሔር ጸጋ ነው። ስትከሰሱም ምናምን ስትሉም የሚለውጣችሁ እግዚአብሔር ነው። ይሄ በሰው ዘንድ አሪፍ ለመሆን አትሄዱ። በቃ ስትለወጡ ተለውጣችሁ ትገኛላችሁ። ይሄ ስምን መጠበቅ አይደለም ክርስትና፣ ህይወትን እንጆይ ማድረግ ነው። አሜን። በቃ ጥሩ ብሎ መጠጥ ቤት ስለማንሄድ የሆነ ቦታ ስለማነገኝ ክርስቲያን በህይወት የምትደሰትበት ነው። ቸርች ውስጥ በሆነ ጸጋ ያስፈልጋል። የራስን ነፃነት ሪሊዝ የምታደርግበት ነው። ፕሬዝ ጋድ። ስለዚህ ዛሬ ይህ ጸጋ ደግሞ ለሁሉ ተገልጧል ማለት ነው እና ተስፋ መቁረጥ አይቻልም ማለት ነው። አልችልም የሚባል ሰው የለም። አሜን። ፕሬዝ ጋድ።